انتنف كمر ابدا زب زب او كزي كبر تشوكولاي نف فتلا تشكر بزي بكون زياله زي كمر لا يشعر فايوت اني دغمو سلاس ما نن تتقونا قص بيه كلب ارجي لا سنت سو نبر اسو كن يارا دالجي بزي بكون لاش على لاش يتوغا لا مالت فلقوكونا نو بامنينيا بارادينيا لا شو عبينو كودة مجتازينا بيثها باتوا عقينيو تبيير كونوني ما ناتسو لا شو لا شو جمو ما نت نفسات نج نفسات انداو صوبة تنيا بات ساقرو لاس تادر قو تادران لج لكن دا زيدان سيتانيو ايس كريمي زونا برا مالتي لاس سار رقا جوت ايدي بس تيزنبر تلك نتشاكوتي أرندو ما تتاي أندو بك أندو ليليتون كوشيتا يلا دمت يلا همام يلا دو ليليتون تصورون لا حسن قوت هدرانيش فامبير ولولا هاي أسوس العمل نو العمل ديك مو من دنو تيت نو تيت أسوس من دنو عند لا شو تصور ميبالا نو بقى هي تمرتي بيت بقى أندو انجليزي نيو بچانو ميستان براتشو አማርኛ አስተምራችሁ? አረብኛ ግዜ ነበር? ፍርስቲ አስቀሩት እንዴ? እንማራለን። በሳምንት 3 ቀን አማርኛ ክፍለ ጊዜ አለ። ታዲያ ጥይት ላመል ምን እንደሆነ አስተምራችሁ? ኧረ አልደረስንበትም። ማፊ የትኛው ሴሚስተር ላይ ነው ስለ ጥይትና ስለ ላመል እንማራው? ተኝቶ አልፎ ይሆናል እንጂ እስካሁን ሳትማርታ አትቀርም። አይ በዚህ ትምሮማት ማርም እኮ እኛ ቤት ሁሉ ጊዜ የምትሰሚው ቃል ነው። ጥይት ማለት ጥይት ማለት ጥቂት ማለት ደግሞ ትንሽ ማለት ነው። ትንሽ ማለት ደግሞ እድሜ እንዳንተና አላባብ ደና አርጋችሁ አስተምራችሁናል። አረ ምን ያቆጥከው? ለምን? አገበ ነው እንደቀይሮ ያየኩ ነው። እሺ ጥቂት ድምጽ ልጨምርበት ነው። Target in sight! Get up, Alonzo! Straight for the... You missed! You're right! Hey, you're going to kill me. I'm going to kill you. Abkuti, I'm going to kill you. I'm going to kill you. Oh, I'm going to kill you. I'm going to kill you. እርሻው ሲያልቅ ደግሞ ጉልጓሎ ጉልጓሎ ሲያልቅ አረሙ አረሙ ሲያልቅ ደግሞ ጊዜውን ተጠብቆ አጨዳው አጨዳው ሲያልቅ ውቂያው አለ። ብቻ በገጠር ብዙ ነው የሚሰራው። አጎቴ በገጠር ስራ የማይበዛው መቼ መቼ ነው? በገጠር ምን ጊዜም ስራ አለ። እንግዲህ እንዳሁኑ ብቻ ፋታ ይኖራል። ፋታ ሲገኝ ጣላችንን እየለቃን ቆላችንን እየከካን መጫወት ነው። እኔ ገጠር መሄድ የምፈልገው ፋታ ሲኖር። አይ አጎቲ አሁን አንተ ስንት ከካ? ስንት አመት ሆነ? እድሜ ማለትሽ ነው? የታሳስ ግርግር ግዜ ሚስት ታጭቶልኝ ነበር። አይ አጎቲ ደግሞ በግርግር ሳይሆን በቁጥር ንገረን። እንግዲህ በእኛ ሀገር በግርግር በጦርነት በጥጋብ በርሃ በዛ እንደዛ ነው እናሰራው። ብቻ ወደ 68 70 ሳይሆን ይቀራል። አረኝ ሰውዬ ይህን ሁሉ አመት ሲኖሩ አይሰለችሁትም? ቀባጠራለህ ቀባጣሪ እንዴ? እድሜ ይሰለቻል እንዴ? እኔማ እኮ እስካሁን የኖርኩትን ያህል እድሜ ቢሰጠኝ አልጠላም። አዎ እንዴ? ኧረ ግፍ ነው። ዘሩ ይሙት ግፍ ነው። የምን ግፍ? ቆይ አሁን ከአባቢ አባትና ከአንተ ታላቅ ማን ነው? ኧረ እሱ ነው ታላቅ። ሞላ ኃይሌ ነው ታላቅ። እጁን ላይ እጅባናት ማነ በላንተ በቤቴ እንዲዘና ብለህ የምትቀለበው? ተሰማነኝ እኮ ጋሼ ተሰማነኝ። ተሰማ የሆንክ እንደሆነስ ስማ፣ እኔ ዘሩ ሞላ የቤቱ ባለቤት እንኳን እንዲህ እንዳንተ አንድ ቀን ለአስር ቁጭ ብዬ ዘና ብዬ በልቼ ለመሞት ነው የምመኘው እኮ። አንተ ማን ብትሆን ነው? ተሰማነኝ እኮ ጋሼ ተሰማ
አወቁኝ ተሰማ ቢራቱ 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 አው ቢራቱ ቢራቱ ተሰማ ቢራቱ እኮ ነው ተሰማ ዝገለተ የኛ ጋሽ ቢራቱ የሱ ልጅ እኮ ነው አገታች እሺ ታች የሳቸው ልጅ ነው ወይ ታዲያ ምን አባ ቆርቆ ሆነው እዚህ እትያዛሉ እኮ ስራ አዘውኝ ነው የምን ስራ ላዝረዳ ጋሽ መጀመሪያ ምን አሉኝ ጥዬ መጀመሪያ ሳሩን እጨድ ከዛ አጥቅልቱን ተከማል ሳሩን እጨድ ተባልክ እንጂ እህሉን እጨድ ተባልክ እንዴ ታዲያ አንተ ዲ ይሄ ሁሉ አይነት ተሰርቷል እንዴ እኛ ቤት ዲ ጋሽ ተሰርቷል ብቻ ሰርግ በሉት ይሄን ቤት እዚህ ቤት ያልተሰራ ነገር ምን አለ እንዴ ተሰልፎ በፊውን ሳይው አይኔን ደከም እንዴ ሳይው ዘንብዬ መበላው ሳይሆን ኒበላኝ ነው ምን ይበላኝ እዛ ውስጥ ሽሮ መግባት ያውንም ተከትሎ ይመጣ ማን አዛሉናት የሰጠች ታዲያ ይሄንን አረ ትርፌ ናት ናት ትርፌ ማለት በጣም ጥሩ ሰው በርሶ ወጣ እንዴት አይነት ትርፌ ሰው በልቶ የተገበ አይመስላት ራሷ በልታ ተገብ እዚህ ቤት ትርፍ ነገር እንዲኖር አትፈልግ በቃ ትርፌ የተባለችው ብለህ መስለኛል እዚህ መስለኛል እንዴ ደሞ ጣላው ኬት ነው እስቲ አረጋሽ ጋሽ አናቶት ላይ ይወጣል እኔ ላይ አንዴ ወጥቶ ጨፍራ እኔ ላይ አልወጣ ምን አለ አንተ አናት ላይ ጣላ ነው ወጣው እኔ አናት ላይ ትርፌ ወጣ ጨፍራለች አንተም ወጣ የጨፈርክ ነው ሌላ ሌላው ምን አናት ላይ ይወጣ ይጨፍራል አንተ ላብየርገጤ የተጠመቀውን ጠላ ገና ማንንም ፉት ሳይለው ምርግቱን ከፍታ አምጥታ ላንተ ሰጠች አይተሰማ ተሰማ እንዳንተ ተሰማ እንዳንተ ታደለ ማናለ ተሰማ ጋሽ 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 ትርፌ እስማ አሁን ለምፈስ ቅዱስ ምን ነው ጋሽ ምንም በሬ እንኳንኳ ምን ነው አንኳኳ ወይሽ አለሽ ወይ እንዴት ነው ምናምን ይባል ዲባት እንዴት አስንት ነገር አለ እስኪ እንደው ልም ብል ምን ይባላል እሱማ ፍቅር እስከ መቃብር ይባላል ማንና ማ ትርፌና ህል አንቺ አንቺ ለቻርኩት አንሱ እንደገና ሳራጫጅ ጋሺ ተሰማ ነው ሳራጫጅ ተሰምዬ ምን ወጣውና ሳራጫጅ ተሰምዬ ጋሺ ይሄ ተሰማ የሚባል ሰውዬ ተይ በኋላ ይሄ ቤት እንዳይና እኮ ይሄ ሳራጫጁ እዲያ ሱም ብሎ ሳራጫጅ ሱአልና ሌላ ሌላውን ነው የሚያጫው ጋሺ አላጨደም ተሰማ አላጨደም ንገሩ ሻሺ አላጨደም ሳሩን ተሆነ ጋሽ በጉን ያጨደው ነው የለሙት ተሰማ እንደሆነ መቀስና ማጨድ ይይዛል ተይመለስ ሌላ ሌላው ነው የሚያጨው በሂጅና አሶጭና በሩን ጥርቅም አርግሽ ቆልብኝ አይደለም ጋሽ አይደለም እኔ ራሴ ነኝ ማሶጣው ማን ዘዘሽና እሱ ሄዳኮ ውጣ ነው የምትለው እሱ ደግሞ የዋ ስለሆነ ቅይም ይላል አዩልኛ አይደል ጋሽ ሰሙልኛ አይደል ጋሽ ሷኮ ሲያጨዱ ነው ያጭን ቢያደር ምንም አይሰለቻት መቻል አሁን ሻሽ ይኸውልሽ ትርፌ አንቺ ከፈለግሽ ቅያሬ የሚሆንሽን ነገር ያሽና እዛውነ ተሰማ ሰፈር ሄዳችሁ አንቺ እና እሱ ስትፈልጉ አንድ ሳምንት እዛው ስታጭዱ ክረሙ ጋሽ አንድ ሳምንት እኔ እሱ እንዴ እንጂ እንጂ ጋሽ ግን ሁሌ እኔ ስሚልም ጋሽ እኔ ዘሩ ሞላ ቤት ውስጥ ግን ከዚህ በኋላ አጨዳ አበቃ አንቺ ደግሞ ምን ይሁን ብለሽ ነው ለአብየርገጤ የተጠመቀውን ጠላ ከፍተሽ ለሱ የሰጠሽው አይደለም አብየርገጤ ናቸው ክፈች ያሉኝና በዛው መንግዳ ሲመጣ እንግዳ የምን እንግዳ የየቤ እንግዶች መጥተው እኮ ነው በዛው ትንሽ ትንሽ ለተሰማ ትንሽ ለተሰማ እሱም በዛው ጠላውን ይጨደው ብለሽ ነው ምን ማለት ነው? ጌት ቢሉኝ ሙዳል አረኔ ማንንም ማለልህ ጌቱ አዲስ አበባ ዩኒቨርሲቲ አክባቢ የታወቀ አለ አለ የሚባል ሰቃይ ወረኛ ዝም ብለህ ከሰማው አይፎርሽም
ከአንተ ጋር ነው የሚማረው? አረ እሱ እንኳን ከአምስት ኪሎ ዩኒቨርሲቲ ጀርባ ሰባ ደረጃ አካባቢ ነው ቤቱ። ከዛ እዚህ ድረስ የመጣው አንተን ሊተዋወቅ ነው። አይመስልም። ከኔ ጋር ለመተዋወቅ ሳይሆን ከእህሉ ጋር ለመተዋወቅ የመጣ ነው የሚመስል። አዎ፣ እዚህ ቤት ውስጥ የሆነ ቀውጢ ፕሮግራም እንዳለ የቤት ስትነግረኝ ማለት ሲነግረኝ ተነጋገርንና አለ አይደለም ያው ሊነግረኛልና የምን ፕሮግራም? አይ እንትን ነው አባቢ፣ ጌቱ ዝም ብሎ ነው የሆነ አሪፍ ፕሮሞተር ስለሆነ ትንሽ ፕሮግራም ስለዘጋጀ እዛ አንተ ላይ ሊጋብዝህ ማለት የክብር እንግዳ ላይ ያለ። አዎ፣ ከዛ ፕሮግራም በፊት ቤቱን እንድናየውና ከፓሪ በፊት ደግሞ አለ ከፕሮግራሙ በፊት ፋዘር እናስቀድመኝ ብዬው ይቤ በዛውም ያው ይቤ ስለርሱ አንዳንድ ፋን የሆነ ነገሮችን በጣም ስላስታወሰኝና ስላሳቂ ይፋዙ ይቤ ያን ነገር ሳስታውሰው ከምና ሽት ይመጣል። ታዲያ እንመዛዘን አባዘራ በምን እንጥለፍ ማለት ነው? ምኑ ቡሌውና አይባልም ምን እንብላ እኮ ነው ያልኩት። ግድ የለም አንተ ጠላፍ። ጓደኛ በዚህ ወር እህል አልቀመሰም? አባቢ ጌቾ እኮ እንደዚህ ነው። ጸዳ ያለምን ነው ካገኘ ስራ ነው የሚያደርገው። ስራ ስራ ነው የሚያደርገው። 35 እንዳይጠይቀን በኋላ ሰርቪስ ነው። አባቢ ታዲያ ቁጭ በልና ብላ የጆ ይምጣል። ግድ የለም እናንተ ብሉ እናንተ ጠለሙ። እንዴ ጠቃይበሉና ገንትሉት እንጂ በተለይ ቀይ ወጡና ጎመኑ ቀውጢ ነው ፋዘር። አላግልም እኔ ደግሞ አሪፍ ወጥ ሳገኝ ይመቸኛል። ቤ ደግሞ ወጣ ወጡ በዛ ብሎ ሳየው አፒታይት የራሱ ይከፍታል። ክፍቱን ነበረ እንጂ በፊት አፒታይት እዚህ ስትመጣ የተከፈተ ሳይሆን ክፍቱን የኖረ እኮ ነው የሚመስለው። ቤት አለ አቤት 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 እኔ ላይማ ምን ምን የመሳሰለውን እየመረጠ እንደሚጥልብኝ እንጃ። አባቢ ቤታችን ግን ድግስ አይመስልም። ድግስ ነው እንጂ እንዴ ጌች ራሱ ብዙ ማህበርተኛ አይደለ እንዴ? ጌቾ አይ ጌቾ ይኸው እንዲህ ጥር ፍርጥም ብለሽ ያሰር ሰው ግምት እኮ ነሽ። አወሳሰድሽ ላይ ያሰር ሰው ግምት አይ ጌቾ ተመስገን ነው ተመስገን ነው። አዎ ያንተ ቤት ሁል ጊዜ ፋሲካ። አዎ ተመስገን ነው አይደል? አዎ ተመስገን ነው። አዎ አሜት ያልደረሰበት አሉ ተመስገን ነው። አዎ እውነታችን እንዴ ፋዘር፣ እኛ ቤት እኮ እንዲህ አይነቱ ድግስ የሚደገሰው ማህበር ሲኖር ብቻ ነው። በአመት አንድ ጊዜ ሊያውም በድንችና በምስር እሱም ያው ሁሉ ጸበል ቀማችና ማህበርተኛ ሲረባረብበት ድራሹ ይጠፋል። ያሁን ሰበሰው እሱ ይድራቁትም ምን ነው ምን አገኘህና? እንትን ነው ማለት ኩላሊት አለበት። ኩላሊት ታዲያ ኩላሊት እግር ያሳብጣል? ያሳብጣል። ጨጓራ ያመኛል፣ ኩላሊት ያመኛል። በቃ የማይመች ቦታ ስቀመጥ ደግሞ እግር ግን ሳምን የሚያምሩ ስማ፣ ታዲያ ለኩላሊት እኮ እህል ሳይሆን ውሃውን በዛ አድርገህ መጠጣት ነው፣ ንጹህ የእግዜር ውሃ። ሴንም ጉደኛ ነው። አረ እንደሱ። አዎ ማበራለጃ ጥሩ ነች። አጎቴ ያዝ እንጂ ያዝ እንጂ አጎቴ አለኝ የምትለውን ንብረት አንድ ሳይቀር በዝርዝር እያንዳንዱን ነገር አሁን አስመዝግበኝ። ያው ስንሄድ ነዋ። እንዲህ አጎቴ ደግሞ ምንድን ነው? አንተው ራስህ በዝርዝር ትጽፈዋለህ ብለኸኝ አልነበረም እንዴ? ኳደረ ስንሄድ ነዋ። ታዲያ ምን አለበት እዚሁ መዝግበ ነው ብንሄድ? እንመዘግባለን። መዝገቡ ሲያልቅ ሌላ መዝገብ እንቀይራለን። እንመዘግባለን። አጎቴ ስራን የሚጨርሰው መስራት እንጂ ማሳደር አይደለም።
እኔ ምን ተዳይ ለጎረቤት የሚሰጠው ሽክና ሳይቀር ተመዘግቧል አቆ ሽክና ለጎረቤት አ አጎቴ አቤ በጣፋ ሽክና አንድ ሽክና ማለት እኮ አንድ ጠቦት ማለት ነው አጎቴ ያንተ ነገር ምኑን ከምን አመሳሰልከው ተበለክ ለየተቀን ተመዘግቧል እኔ ሳምንት አይበቃም መቼም አ አ ከዚህ በላይ ምን ስራ አለኝ? እየጠጣህበት ከዚህ በላይ ምን ስራ አለኝ? ይኸውልህ ሰው ጋር ያለህን ገንዘብ፣ ሰው ጋር ያለህን ንብረት፣ ሰው ጋር ያለህን እቃ፣ ሰው ጋር ያለህን ማንኛውም ነገር አንተ ጋር ያለውን በሙሉ ዝርዝር አድርጌ ነው መጽፈው። እመዘግበዋለሁ። ደግ እንግዲህ አጎቴ ሙክት አርጃለሁ። ሙክት? እውነት? አንተ እኔው በቃ ይኸው በጋችንን እየበላን ላንተ የተጠመቀ ጠላ ለሱን እየጠጣን ቁጭ ብለን መመዝገብ ነው በቃ ይሄኛው መዝገብ ሲያልቅ መቀየር ሌላ መዝገብ መመዝገብ ያ መዝገቡ ሲያልቅ እሱን መቀየር መመዝገብ ሲያልቅ መዝገቡ መቀየር መመዝገብ ነው ደግ እንግዲህ መቼም ብዙ እጅ አንተ ነው አዎ የእህቶችና የወንድሞችን ወይ የህቶችና የወንድሞቼ ማለት ያው የኔ ማለት ነው የኔ ማለት ደግሞ ያው እንደገና የራሴ ነው ማለት እኮ ነው የወንድሞቼና የህቶችን ያንተን ድርሻ እየለየህ ያንተን ድርሻ ለብቻው የነሱን ለብቻ ያለ ተመዘግቧል መቼም ሳምንትም አይበቃ ለምን ወር አይፈጅም እውነት ሌላ ሙከት አርዳለሁ ምን አባት አውዲው ጎቴ እንደው የሀብትህ መጠን በዝርዝር ምን ያህል ይሆናል? ከቤ ምንድን ነው? ቀን ለሰራዊት ሌሊት ለሀራዊት ሲባል አልሰማሽም እንዴ? ያንቺ ምድብ ከየትኛው ነው? ሁለቱም ለኔ ያው ናቸው ጋሼ። ነው አይደል? አንቺ ሁለቱም ተሁሉም ነሽ። ትርፌ አረ እንደው ተይ ተይ በቃ እንደው የበጉን ነገር ባክሽ አደራ እየተገናዘበ አየሽ ለበግ ክብር ሊኖረን ይገባል ተኩላ ነው በግን በአንድ ጊዜ ብጭቅጭቅ አርጎ በልቶ የሚጨርሰው እኛ ግን የሰው ልጆች ነን ስለዚህ በግን ልናከብር ይገባል ምንድን ነው በቃ ዱለቱን ጥብሱን ቀይወጡን ቅቅሩን አልጫውን አንድ ላይ አቅርቦ መብላል ይሄ ማለት እኮ በጉ ሲገዛ ለመጎተቻ አንገቱ የሚገባው ገመድ አለ አይደል? እሱን ብቻ አውልቆ በጉን እንዳለ በትሪ አቅርቦ በእንጀራ እየተቀለሉ ግባ በሞቴ ማለት እኮ አባስ ነው የኛ ቤት በግ ግን እየተገናዘበ ይቀርሽ ዛሬ አንድ ነገር ነገ ሌላ ነገር ከነገ ወዲያ ሌላ ነገር የሆነ ቅስ ብሎ ተረጋግቶ ይቀርሽ አይንቅሽ የኛ ቤት በግ አባቢ አባቢ ስልክ ስልክ እንዳር እንዳር ስልክ ደው ሰርፕራይዝ ሰርፕራይዝ ጋሽ ኖ ምንድነው ሌላስ የማ የኔ አይ የኔ ነው እኔ ደሞ እኮ የኔ መስሎኝ ባልኩኝ ዘርዬ እንግዲያው ይውጣል ያንተ ልብ የኔ ሐሰት ሐሰት ነው አንደኛ እኔ ልደት ቀን የለኝ እንዴ ሁለተኛ የልደት ቀን መቼ ተወለድኩ አይታወቅም ይታወቃል ዘርዬ ይታወቃል እሺ በምን አወቅሽ ካላንደር አገላብጠና የኔ ካላንደር እኔ ዛሬ ነው የተወለድኩት አይደለም የዛሬ 55 አመት ዛሬ ተወልደውማ እንዴት ዛሬ በዛሬ ይሄን ያቀላሉ? እዚህ ነው የመጣው። እንዴት አወቅን ዛሬ መወለዴ? የቆላ አስጣው አንተ ተወለድክበት ጊዜ ደግሞ ይጥፋኝ እንዴ? የዛ ጊዜ ኮነ የ13 እድሜ 15 አመት ጎረምሳ ነበር። አሳምሬ ጠምጬ አርሳለሁ አነጣጥሬ ተኩሳለሁ። ጀግናው ዴታ ባባቱ እንዴት ነው ሚስቴታችን? ታዲያስ ፋይልህን ለጥ አርገው ነው ዘርዘር አርገው የነገሩን። እንዴት እንደተወለድክ መቼ እንደተወለድክ ለምን እንደተወለድክ ምን ፈልገህ እንደተወለድክ ምን ልትሰራ እንደተወለድክ አንድ ሳይቀር ስራ
በኬኩ ሐሳብ አልተስማማው ዋጋ ውድ ነው ሃይ ፋዘር ሃፒ በርዝዴይ ይሄ ለደቱ እንደሆነ ሲነግረኝ እኔ ደግሞ ፓርቲውን ኮርዲኔት ለማድረግ ነበር ባለፈው የመጣሁት 55 አመት እንደነከሱና ለደቱ የሚከበረው ዛሬ መሆኑ ሲነግረኝ እኔ ደግሞ 55 አይነት ሻማዎችን በማዘጋጀት ሰርፕራይዝ እናደርጋለን ካንቲና አይደል ሰብስ ያሪው አባቢ ጌቾ ቀውጢ ፓሪ ቦይ ነች ቀውጢ ቀውጢ የሆኑ ፕሮግራሞችን ስለምታዘጋጅ ያንተንም ልደት ሞቅ አርጋ ደመቅ እንድታደርገው ነው ያመጣኋት ዳሩ በቃ ባሚ ጀመራ አሚ ጀመራ ለላ ወታል ቢራ ውስኪ የነገር አይኔ ነው ወይስ ይሄ ሁሉ እዚህ አለ ሰርፕራይዝ ነው ወታል ማለት ነው አይሽ ማለት ነው ያንተ እኔ ብያለሁ አባቢ ይሄ ሁሉ አላፈላጊ ወጭ ዚፒር ማውዝ ማሽ ተፈራ አይዞህ ላንተ እንደት ይሁን ነገር አይደለም እ የቤቱ ሰው ልደት እንደገና በነፍሱ ከፍ ማክበር የሚያምራቸዋል ታዲያ ባቢ ሙሉ ዝጋር ገበጅ ብላ ልትጠቀልለው አሰብክ ቆይ ይሄ ዝግጅት የኔ ልደት ነው ወይስ የኦሎምፒክ መክፈቻ ነው ዘር ያንተ ልደት ነው እሺ ግድ የለም ይሄ ልደት ግድለም የኔ ልደት ነው ብለን አምነን እንቀበል በቃ እንቀበል አምነን እሺ ግን ልደቴ ነው የቁም ተስካሬ ነው አይ እንግዲህ ዘይ ደግሞ በዛው በቃ ባሉን እንጀምርበት ከኩንም ቁራስ ሻምፓኙንም ክፈት በቃ ይጀምር አዛሉ ልቤ ቀጥ ከማለቷ በፊት የወጪውን ምንጭ አንድ ባንድ ንገሪ ዘሪ አዛልዬ አንድ ባንድ ንገሪ አመሰግናለሁ በቀጥታ የወጪውን ምንጭ ከመግለጽ በፊት ስለ ወጪ አንዳንድ ነገሮችን ማለትም የወጪን ትርጓሜ ከኢኮኖሚክስ አንጻር ማሚ ይሄድኩ ኮኖኒ በቃ ምንጩ የወጪው ምንጭ እኔና አንተ ነን እኔ እኮ ከባሉ በፊት ምንም ነገር እንዳይነገረው ብዬ ነበር በቃ አሁን ቀልቶ መቅረቱ ነው ዛሬ እኔ ጌታ ውሸቴ ነው ስቀልድ ነው እሺ ወጪው ሙሉ በሙሉ የተሸፈነ በስፖንሰር ነው በማፊና በይበቃል ጓደኞች ክብር ስፖንሰሮች እትዬ እኔ ጋሽ ሁኔታ አላማረኝም መጀመሪያ ይሄ ነገር ይቆረስ እንዴ ተርፌ እንደሱ አይደለም ስነ ስርዓቱ የዝክር ምናምን ሲሆን ነው እንዲህ የሚደረግ ተርፌ ባታቂው ነገር እስቲ ዝም ብለህ ይቆረስ ዛሬ ሻምፓኙን ከፈት ኬኩን ይቆረስ ውስኪውም አለ በቃ ወደ ማለት ምን ነው ልጄ
እንዳልክ ነው የላከው ለካ ብላይ ሳይን ገብታ ውዳ ደረጉኝ እንዳልክ ስንት ገዛ ነው እንዳልክ እ ነው እንዳልክ በጥሬው ምትልከው ሻል ነበር እኮ እኔ የሚመቸኝን በገዛ